የሀገራችንን ወሳኝ መሰረተ ልማቶች ከጥቃት መጠበቅ የሳይበር ጥቃቶችን መከላከል ብቻ ሳይሆን የሀገራችንን የወደፊት ዕጣ ፈንታ መጠበቅ ነው። ኢትዮጵያ በዲጂታል ዘመን ለዋላዊ ነጻና ጠንካራ ሁና እንድትቀጥል ማድረግ ያስፈልጋል። ይህ ተግባር እድም እንዳልኩት ለአንድ ግለሰብ ወይም ለአንድ ድርጅት ወይም ለሀገር የሚተው ተግባር አይደለም። በየደረጃው የሳይበር ደህንነትን ለመጠበቅ የጋራ ጥረትን ይጠይቃል። እየተለዋወጠ ያለውን አደጋ ያረጋገጥታ ለመቆጣም መረጃን ማጋራት፣ ሀብቶችን ማሰባሰብ እና አዳዲስ መፍትሄዎችን ማዘጋጀት አለብን። መጪው ጊዜ ተግተው አዲስ ነገር ለመገንባት ለሚሹ ግለሰቦች የሚያመች ነው። የኛ ወሳኝ መሰረት ለማሰራቶች ከመጀመሪያው ጀምሮ የሳይበር ደህንነትን ታሳቢ በማድረግ የተረደፉ መሆን አለባቸው። ከዲዛይን ጀምሮ ደህንነትን ታሳቢ ያደረገ አካሄድን ወይም ደግሞ ሴኩሪቲ ባይ ዲዛይን በመከተል ተጋላጭነትን በመቀነስ እንዲሁም የጥቃቶችን ስጋት መቀነስ እንችላለን። የአቅም ግንባታም ስራ መስራት ሌላው ቁልፍ ጉዳይ ነው። የሳይበር ጥቃቶች እያደጉ ሲሄዱ ወሳኝ ስርዓቶችን መከላከል የሚችል የሰለጠነ የሰው ኃይል እንዳለን ማረጋገጥ አለብን። ቁልፍ መሰረተ ልማት ለአንድ ሀገር ኢኮኖሚያዊ፣ ማህበራዊ እና ፖለቲካዊ እድገት ያለው ፋይዳ ከፍተኛ ነው። የጠቀሜታውን ያህል ደግሞ ጥቃት በሚደርስባቸው ጊዜ በዜጎች የዕለት ተዕለት እንቅስቃሴ ላይ እንዲሁም በሀገር ብሔራዊ ጥቅምና ደህንነት ላይ የሚያስከትሉት ጉዳት ከፍተኛ በመሆኑ ልዩና ጠንካራ ጥንቃቄ ሊደረግላቸው ይገባል። ያለንን የመሰረተ ልማት ጥበቃ ደረጃ ስንመዝነው በተጻፉ ህጎች ላይ መሳሰለ ብቻም ሳይሆን ባልተጻፉ ግን ጥሩ ልምምድ እና ተሞክሮ ባለን ጉዳዮች ላይ የተመሰረተ ዳታ መሰብሰብ በጣም ያስፈልግ ይመስለኛል ማለት ነው። እንግዲህ ጥበቃ የሚባል ነገር አለን ማለት ነው። እኔ አሁን ማየበት መንገድ ቴክኖሎጂ የመጣው ካለው ቻሌንጅ አንጻር ለአዲስ ሳይበር መዘጋጀት አለብን። ቁልፍ የምንላቸው ሁሉ በዚህ ኢትዮ ቴሌኮም በዘረጋቸው መሰረተ ልማቶች ላይ ነው አገልግሎታቸውን ለዜጎች ለደንበኞች የሚሰጡት ያሉት ማለት ነው። ስለዚህ ኢትዮ ቴሌኮም መሰረተ ልማት ስንል እንግዲህ በሀገር አቀፍ ደረጃ ነው የምንሰራው። ከ23000 ኪሎ ሜትር በላይ ፋይበር አለን። ከ8500 በላይ በሀገር ደረጃ የሞባይል ጣቢያዎች አሉ። እነዚህ ጣቢያዎች ሁሉ በሀገር ውስጥም ከሀገር ውጭ የምናረጋቸውን ኮሚኒኬሽኖች የምናሳልጥባቸው ናቸው። እነዚህ ዴታ ሴንተሮች ኢንተርናሽናል ጌትዌይ ያልናቸው ሁሉ ጨምሮ እንግዲህ የሀገራችን ቁልፍ መሰረተ ልማት ነው ማለት ነው።